ወታደር ይሄን ጠብቅ ብለ ካስቀመጥከው ከዛ ቦታ አይነሳም መለየው ነው እንደዛ ያደረገው ጀግና ሰራዊት ተፈጥሯል ይወታደር ከፕሮፌሽኑ ስራዎቹ ከሲቪል የሚለይበት አንዱ ነው መሰረታዊ ነገር ወታደር ውጊያ ከጀመረ ቆይ በኋላ ዋጋለው ብሎ ረፍት አድርጎ ሲሞት ብቻ ነው የሚያርፈው አለዛ ውጊያው መጨረሳለበት ማንኛውም የሲቪል ሰው አንድ ስራ ሲጀምር ከደከመው ያርፋል ነገ ሰራለው ይላል የወታደርና የሲቪል ልዩነት ይሄ ነው እኔ እስክሞት እሰራለሁ ማንኛውም ሲቪል እስኪደክም ይሰራል የፕሮፌሽናል ልዩነት ይሄ ነው